የአባቷ ተወዳጅ ልጅ ናት። ቢልርም ባለ አይሆን ፔክ ናዝ አውቃታለሁ። ያቺ ልጅ ጨምላቀነት የመሪ ሚስት የመሆን አቅም የላትም። ምንድነው የምናደርገው? ማለሁን አንዳቸውንም እኮ አልወደድሻቸውም። አዎ አልወደድኳቸውም። የልጄ ሚስት የምትሆነው የሀገራችን እናት እኮ ነው የምትሆነው። ሀገራችን ደግሞ ለቀልድ ስፍራ አይኖራትም። አዎ አውቃለሁ እርሱን። በእንግዳውስ ነይ። ማልሁናቱን ባላሃቱን እንኳን ደህና መጣችሁ። ሸርቤት ልቅዳላችሁ። ቆይ ሳውልስ ከዝም አመሰግናለሁ። የኔ ልጅ ብዙ ምን ሰራው ስራ አለብን። ሌላ ጊዜ መተን እናያቸዋለን። ሱቃችንንም አይሉን እንጂ ነይ ግቢ። ኢስተመይስ ከዝም አንፈልግም። የኔ ልጅ ጊዜ የለንም፣ ብዙ ጊዜ የለንም። şunu bak şuna እያት እያትማ እያይሻት ነው። እንድንወዳት ልታደርግ እኮ እየሞከረች ነው። ሁሉም ሰው ሙሽራ ለመፈለግ መምጣታችንን ሰምቷል። ወጣቶቹ ልጆች ደግሞ በሐሴት እየፈነደቁ ናቸው ያሉት። ትክክል ነሽ። ይህኛው ብቻ ነው የቀረው። አይስማ ሀቱን ስሟ ከውበቷ የተቀዳ ነው። በጣም ቆንጅዬ ልጅ ናት። ማሻላ አየሽ፣ አይታናለች። ግን እንደ ሌሎቹ መታ አልቀረበችንም። ጨዋ እንደሆነች ግልጽ ነው። ለምን እንደምናያት ስላወቀች አፈረች። እርሺ፣ እችኛዋ ሴት አይስማ ሀቱን እዚህ የገበያ ስፍራ ላይ ሱቅ ቀድሞ ከከፈቱት ሰዎች መሃል አንዷ ናት። ሸህዛደለሪ ቅዝ በቃላሽ ለሻዛዶቹ ሴት እየፈለጉ ናቸው። እንዴት አወቅሽማ? ይሄ እንዴት ይመስልሻል ታዲያ? ያቺ ቀጫጫ ከጠገባቸው የቆመችዋ ሴት እኮ አስማሚ ናት። አንቺ ወደ ሱቁ ሂጂ ኦልጌን። እሺ እሺ። እንዴታ ኦስማን ቃሉን ሰብሯል። አላዲንን አሁን የበለጠ ቅርቤ ጎንቸ። እማዬ እስር ቤት እኮ አስገብተውናል። እንዴት እንደነበር ንረሳሽ እንዴ? ደህና ነን ጎንቸ። አላትነ ያቅላሽ አላዲንን ቅረቢ። የኦስማንን ሚስጥሮች እንወቅ። ቶሎ በይ። ዛሬ ለኦርሃን ሴት እየፈለጉ ናቸው። ነገ ደግሞ ለአላዲን ይፈልጉለታል። ለአላዲንም ማዬ ለአንቺ ነው የተኩሩ ልጅ። በይ ይኸው ያሽ። በጣም አስደንቀኸኛል ሻዛድ። ይህንን ካንተ አልጠበቅኩም ነበር። የበለጠ አስደንቅሻለሁ ደግሞ ሆሎፊራ። አንድ የቀረ ነገር አለ ደግሞ።